ከዛሬ 2000 ዓመታት በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሁላችን ኃጢአት በመስቀል ላይ ደሙን አፈሰሰ ሞተልን። የተፉ ጫት የተፉ የረገሙ ሰዎች አሉ። ምን አረካት? ስንክልክላ አረካት። በቃ እንዴ ጆን አንዴ ግሯን አንዴ ጆን አንዴ ግሯን አንዴ ራሷን ወገቧን ቀኝ ግሯን ዞር ታረጋለህ። ለምን ነው እንደምታረጋው? ተቀናባታለህ። ጓደኞቿ ትዳር እንዳይሰምርላት ምን አረከው? ትዳሯን እንድትጣላ ሁልጊዜ ትጣላለች። ጂቢ ብላኝ እያለች ትሮጣለች። ቤተሰቦቿ እንዲጠሏት ሀብታም ናቸው። እንዳይወዷት ዳ እንድትሆን ከየት ነው መጥተህ የሰፈርክባት? ብዙ ነይ። ስንት ናችሁ ብዛታችሁ? እንዳለ 95 ናችሁ። ልጆቿንም ይዛል እንዲታመሙ በሽተኛ አንዷ ልገላት ነበር። በጌታ በኢየሱስ ክርስቶስም ልቀቃትና በእውነተኛ ፍቅር የወደደን አምላካችን አንዳችንን ካንዳችን ሳይለይ የሞተልን ዛሬም አምነውት ለቀረቡት በርሱ መፈታተንና መዳንን ለሻቱ ሁሉ የምህረት የፈውስ እጁ ዛሬም ትሰራለች። ማነው ስምሽ? መዲና። ምንድነው ሃይማኖትሽ? ሙስሊም ነኝ። እሺ። ባለቤቴ ጋር ውሌ ጣላለሁ። አይ በቃ እኔ አቅቶኛል እያበድኩ ነው ብዬ ጥያቸው የሄድኩ ልጆቹን ከአባቱና ከሰራተኛ ጋር ማለት ነው። ኦኬ። የልጆቹን አባት? የልጆችን አባትና ትተሻቸው? ትቻቸው ባህር ዳር ሄድ ሂጅ። እዛ አለቅሳለሁ በቃ እናቴ ጋር ሁኜ ማለት ነው። ቤተሰቦቼ ጋር አልስማማም። አንቺን የፈወሰው ስለ ሁላችን በመስቀል ላይ የተሰቀለ ኢየሱስ ክርስቶስ ነው። አምናለሁ። አሜን። ይህንን ያዳንሽን ጌታ ትከተዋለሽ? በጣም አዎ። እግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ጆችሽን አንሺና እኔ የምለውን በይ። እግዚአብሔር ሆይ በይ። እግዚአብሔር ሆይ ያንተ አድርገኝ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። አሜን። ዛሬ አዲስ ተወልደሻል። የእግዚአብሔር ልጅ ነሽ። አሁን መቀባት አለብሽ። እጄን ንኪ፣ ኃይል ይገባል። ኢየሱስ ክርስቶስ እውነት ሕይወት መንገድ ነው። ከዚች ሴት ጋር የመጣ ሰው አለ? እዚህ ጋር አብራት የመጣ ምን ናት? አሰላ ነው የመጣ። የመጣችው አሰላ ያለውን የእኛም ቤት ተከራይተው ነው የሚኖሩት። ኦኬ። ምንድን ነው ሃይማኖቷ? ሙስሊም ናቸው። እሺ። ጸጉሯን ሸፍኑ እንደቀድሙ እንደነበረችው። አዎ፣ እንዲህ ነበረች መጀመሪያ። ተርስ። አሁን በደግባል አንሳው። ብድግ አድርጋ ብድግ። ተርስ። ይሄ መንፈስ የትዳር ጠላት ነው። እየተፉ ጫት እየተፉ የረገሙ ሰዎች አሉ። ምን አረካት? ስንክልክላ አረካት። እንዴት አርገህ በቃ እንዴ ጆን አንዴ ግሯን አንዴ ጆን አንዴ ግሯን አንዴ ራሷን ወገቧን ስትሄድ ስንክል እያረግኩ እግሯን ሸንከል እያረግ ቀኝ እግሯን ዞር ታደርገዋል። ለምን ነው እንዲህ የምታደርገው? በቃ እቀናባታለሁ። ትቀናባታለህ። ከየት ነው መጥተህ የሰፈርክባት? በቃ ብዙ ነኝ። ብዙ ናችሁ? ስንት ናችሁ? ጓደኞቿ ትዳር እንዳይሰምርላት በቃ ልጅ ትዳሯን ምን አረከው? ትዳሯን እንድትጣላ ሁልጊዜ እንድትጣላ አረካ። ትጣላለች። ጂቢ ብላኝ እያለች ትሮጣለች። በጨለማ ሮጦ ይዛታል። ኦኬ። በጣም ነው የሚወዳት። ማናቸው እነኚህ ጓደኞቿ ለእሷ እንደዚህ የሚያደርጉት?
ጓደኞቿ የሰፈሯ ልጆች አብራት የተማርን አብራት ያሉ አዎ ኦኬ ማናቸው እነሱ ስማቸው መዲና ተባላለች ኦኬ አሲያ ያሲያ ልጆች አሃ ናቸው በዙነን እና ለላ ይሰሩባታል አዎ ቤተሰቦቿ እንዲጠሏት እንዲጠሏት አዎ ሀብታም ናቸው አሃ እንዳይወዷት በቃ እንዳይወዷት ታረጋለ እንዳይረዷት እኔ ሁሉ እንትን ብታረጋው ዳንድ ትሁን ዳንድ ትሁን አዎ ኦኬ እጇ ላይ ገንዘብ ስንት ናችሁ ብዛታችሁ እንዳለ 95 ናቸው አዎ ልጆቿንም አሃ ይዛል እንዲታመሙ እንዲታመሙ በሽተኛ አንዷ ልገላት ነበር ልገላት ነበር እጂ አዎ መንታ ልጆች አላት አሃ ልገል አዎ ልትገላት ነበር ልገላት ነበር ኦኬ ግን እሷ ታቸንፈኛለች ኦኬ በቃ ዝም ብላ ስማ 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 ያንተ ትልቁ ስህተት እዚህ ስታ ስትመጣ ነው ዛሬ ሰዓት አልቋል አትይጃልካት እኮ አትይጃልካት ያስፋት በቃ እንዳትሄድ ና ና በጌታ በኢየሱስ ክርስቶስም ልቀቃትና ሄይ እልልታ ጭብጨባ ለኢየሱስ ክብር 95 ታችሁ ሃሌሉያ አሜን አለቀሰች አይዞሽ እቴ አይዞሽ ኢየሱስ አይዞሽ አይዞሽ ቁጭ ብላ ለጌታ አልልታና ጭብጨባ ጉልበቲ ተነሽ እቴ ተነሽ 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 ቁሚ አይዞሽ ኢየሱስ ክርስቶስ አዳኝ ነው ማነው ስምሽ መዲና አ መዲና መዲና ነው ስምሽ መዲና ከየት አገር መጣሽ የባህር ዳር ሰው ነኝ ግን አሰላ ነው የምኖረው የባህር ዳር ሰው ነሽ አሰላ ነው የምትኖሪው አምስት አመት ነው አሰላ የምኖረው እሺ ምንድነው ሃይማኖትሽ ሙስሊም ነኝ አማራ ሙስሊም ማለት ነው ኦኬ እሺ እና እንዴት መጣሽ እዚህ አኔ ቴሌቪዥን ቻናልን ሳይ ይወረኛል እዚህ ጋር በቃ በጣም ይወርሻል ቻናሉ እንዲያየሽ ከዚያ ለቃልዬ ቃል ኪዳ እሺ ነገርኩት እን ቻናል ሳይ አብረን ቁጭ ብለን ያየን ነበር እን ቻናል ሳይ ውስጤን ጥሩ ስሜት አይሰማ የሚረብሸኛል አልኩት ስታዩ ይረብሸኛል አልኩት አዎ እና እዚህ ጋር አንዳንዴ ያየሁት እንቅልፍ ይወስደኛል እንደተቀመጥኩ ወንበር ላይ ሶፋ ላይ ምንም እንደተቀመጥኩ ቁጭ ብለሽ እንቅልፍ እሺ ከዛ ልመጣ ወደዚህ እወስድሻለሁ መኪና ልክልሻለሁ እወስድሻለሁ አለኝ እሺ ፍራት ፍራት አለኝ እንደዛ ሲለኝ ማለት ነው እሺ ከዛ እስኪ እና ያለን ቀኑ ይدرس አልኩት ወንድሙ ታሞ መጥቶ ነበር ወንድሙን ያስተማመ እኔ ጋር ነበር የነሱን ቤት ተከራይቼ ነው የምኖረው እና በቃ እንደዚህ ሲለኝ ውስጤን እፈራለሁ መምጣት ፈልጋለሁ ብዙ አመት ሆኖኛል መምጣት ካሰብኩ ማለት ነው ባለቤቴ ጋር ሁሌ ጣላለሁ በጣም ነው ምንጣለው አይ በቃ እኔ አቅቶኛል ያበድኩ ነው በየ ጥያቸው የትኩ ልጆቹን ከአባቱና ከሰራተኛ ጋር ማለት ነው አባቱንና ሰራተኛ ኦኬ የልጆቹን አባት አዎ የልጆቹን አባትና ትቻቸው ባህር ዳር የትኩ ሂጅ እዛ አለቅሳለሁ በቃ እናቴ ጋር ሁኜ ማለት ነው ዝም ብሎ ታለቻለሽ አዎ ቤተሰቦቼ ጋር ማልስማማም እዛ ማትስማማም አዎ በቃ አሁን ባለቤት ሸት ነው ያለው አሰላ ነው ያለው እሱ መጣ ትሄዳለህ እኔ እፈወሳለሁ እኔ ተፈውሼ ነው የምመጣው አንተ ደግሞ ትሄዳለህ አልኩት ይኸውልሽ መዲና አንቺን የፈወሰው ስለ ሁላችን በመስቀል ላይ የተሰቀለ ኢየሱስ ክርስቶስ ነው አምናለሁ አሜን አሜን ኢየሱስ ክርስቶስን አሁን ራሱ ህልማይቼ ልመጣ ስል ማለት ነው ያስመል ጎሚት ያደረገኝ ወፍራም ውሃ የሚመስል ነገር ጎሚት ያደረገሽ ያስመልሰኛል ያስመልሰኛልና ከውስጡ እንቁላል ያስኳል ቢጫ ማለት ነው የተበጣጠሰ አብሮ ይወጣል ከንቅልፌ ተነስቼ ባለቤቴ ሲቀሰቀሰኝ እንደዚህ አይነት ህልማየው በቃ ዳንሽ አለኝ እድናለሁ ሁነት ነው አይታለሁ ዳንሽ አላያችሁ ዳነች እቴ ለሱ እህትም አብራ ነበረች የትና የትም ትባላለች ወንጌል ነግራታል ባለቤቴ ያነባል ስሚኝ አቤት ይሄንን ያዳነሽን ጌታ ትከተያለሽ በጣም ትከተያለሽ አዎ ጆችሽን አይሽ በቃ እከተለዋለሁ አለች ክብር ለጌታ ይሁን ለጌታ ከፍ ያለ ልልታ ጨብጨባስቶ ከብደት እቺ ሴት ዛሬ ባትፈወስ ኖሮ
በዚህ በቅርብ ቀን በአምስት ቀን ውስጥ ጨርቋን ጥላ መንገድ ለመንገድ እርቃኗን እንደ እብድ ስትሄድ አያለሁ። ለምን? መንፈሱ የቀጠረላት ቀን ነው። አሁን ግን ኢየሱስ ክርስቶስ መሃል ላይ ገባና መዲናን ነፃ አወጣና ወደ እርሱ ጉያ ሰበሰባት። እስኪ አሜን። መዲና አንቺ አታብጂም፣ ጠላቶችሽ ያብዳሉ። አንቺ ከዚህ በኋላ ከባልሽ ጋር በደስታ ነው የምትሆኝ። ባልሽ ማን ነው ስሙ? አህመድ። አህመድ ሚስትህን ኢየሱስ ክርስቶስ ጌታ የሆነው አምላክ የሆነው አዳኝ የሆነው ፈውሶ አድኖልሃል። ትመጣለህ፣ አንተም ሚስት ነፃ ነች። እግዚአብሔር ይባርክሽ። እጆችሽን አንሺና እኔ የምለውን በይ። እግዚአብሔር ሆይ በይ፣ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን አዳኝ አርጌ ጌታ አርጌ ተቀብያለሁ። ዛሬ ዓለምን ክቻለሁ፣ ትቻለሁ። ያንተ አድርገኝ፣ ስሜን በህይወት መዝገብ ላይ ጻፍልኝ። አሜን። ዛሬ አዲስ ተወልደሻል። የእግዚአብሔር ልጅ ነሽ። መዲና የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን አዲስ ሕይወት አግኝታለች። አሜን ትያለሽ? አሜን። አንቺ አሁን መቀባት አለብሽ። ነይ እዚህ ጋር ቁሚ። እጄን ንኪ። ኃይል ይገባል። ያዛት። እልልታ፣ ጭብጨባ ለኢየሱስ ክብር። ተቀባች፣ መዲና ተቀባች። ኑ ኑ ልጆቿ። አያያያያያያ ማን ነው ለጌታ ክብር የሚሰጠው? አይዟችሁ። የተለያየ እምነት ውስጥ ያላችሁ እንነግራችኋለን፣ ይህ የማዳን ወንጌል ነው። በመጨረሻው ዘመን ወንጌል በዓለም ሁሉ ይሰበካል ተብሎ እንደተጻፈ ይህ የመጨረሻው ዘመን ነው። ኢየሱስ ክርስቶስን በማመን ትድናላችሁ፣ ትፈወሳላችሁ፣ የዘላለም ሕይወት ታገኛላችሁ። እህታችን መዲና በራሷ ፍቃድ ኢየሱስ ክርስቶስን በመቀበል ዛሬ ድናለች። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ሃሌሉያ። አሜን፣ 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 አሜን። የትኛዋ ነች ተለቅ የምትለው? ተለቅ የምትለው የትኛዋ ነች? እሷ ነች። እቺ ያማታል። ሚያማት የቷ ነች? ትንሿ እቺ ነች። እሷ ነች። አዎ፣ ልትሞት ሁሉ ደርሳ ነበር። አዎ። ማን ነው ስምሽ? ንገሪ። አህላም። አህላም። ጎበዝ። አንቺስ? ፍርዶስ። ፍርዶስ። ፍርዶስና አህላም ወዳቸዋለሁ። እሺ፣ እኔ ወዳቸዋለሁ። ምንም አትሆኑም። እሺ፣ ኢየሱስ ደግሞ ይወዳቸዋል። እሺ፣ አትፍሩ። እሺ፣ አታልቅሱ። እሺ፣ ምን አልሽ? ሽንት እምቢ ይላታል። ሽንት እምቢ ይላታል። አዎ፣ እኔም ልጅ እምቢ ብሎኝ። አህላምን ዛሬ እጆቼን ጭናለሁ። አህላም ትፈወሳለች። ኢየሱስ ክርስቶስ ይወድሻል። እሺ፣ አትፍሪ። እሺ፣ እኔ ወዳቸዋለሁ። እሺ፣ ትፈሪያለሽ እንዴ? እንዳትፈሪ። እሺ፣ በጌታ በኢየሱስ ስም አባት ሆይ አህላም የሽንት መሽኛ ቧንቧ ላይ የተቀመጠ ጨለማ ከላዋ ላይ ይነሳ። በኢየሱስ ስም፣ በጌታ በኢየሱስ ስም ፍርዶስ ትፈወስ። በጌታ በኢየሱስ ስም አሜን፣ አሜን። ከዚህ በኋላ ወንድሜ ና፣ ለአንተ ነው አደራ የምሰጠው። አሰላ ላይ ሂድ፣ እዛ ጋ አጨብጭቡለት ለዚህ ወንድማችን። ደህና ሆኖ ቀረ አስፈሪው ጨለማ ሆነ እንዳል። ሃሌሉያ። ማን ነው ስምህ? ቃል ኪዳን። ቃል ኪዳን፣ የእናንተን ቤት ተከራይታ ነው እሷ ያለችው። አንተ በጌታ ነህ። ስለዚህ እቺ ጌታን ተቀብላለች። ቸርች ትወስዳታለህ፣ ታስተምራታለህ፣ ትጠመቃለች። እንደው ከሚጠመቁ ጋር እዚህ ትምህርቱን ከጨረሰች ሩቅ ስለሆነ አሰላ፣ እዚህ ከልጆቹ ጋር እኔ በእጄ አጠምቃታለሁ። አሜን። በእጄ መዲናን አጠምቃታለሁ። አሜን፣ አሜን፣ አሜን። ደስ ብሎሃል? በጣም ደስ ብሎሃል? በጣም ይዛሃቸው ሂድ። ለጌታ ክብር፣ ለኢየሱስ ክርስቶስ ክብር እየሰጣችሁ ኢየሱስ ይባረክ። ተባረኩ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።